በታችሁ ክቡራን ተመልካቾቼ ለዛሬ ባለፈው ጊዜ ከሰራሁት አንድ ቪዲዮ የቀጠለ ዝግጅት ይዤላችሁ ቀርቤያለሁ። የዛሬው ዓላማ ሲኒየር ፕሮጀክት ኦር ፕራክቲካል ፕሮጀክቶች ዲዛይን ፕሮጀክቶች ሲሰሩ ከሚያጋጥሙ ችግሮች የተወሰኑን ማሳየት ነው። ስለዚህ ኮመን ሚስቴክስ ዱሪንግ ዲዛይን ኦፍ ስትራክቸርስ በሚለው ታይትል ይሆናል ማለት ነው። ዛሬ ትኩረት የማደርገው ቢም ላይ ይሆናል። ስፔሲፊካሊ ቲ ኦር ኢንቨርትድ ኤል ቢም ወይም ደግሞ ቢም ዲዛይን በሚለው ልንወስደው እንችላለን። እዚህ ስዕሉ ላይ እንደምንመለከተው ዩዥዋሊ ሶሊድ ስላብ ስንሰራ ወይም ደግሞ አዘርዛን ፍላት ስላብ የሆኑ ስላብ አይነቶች ሴይ ሬብድ ስላብ ሊሆን ይችላል ኦር ዋን ዌይ ቱ ዌይ ሶሊድ ስላብ ሊሆን ይችላል። በምንሰራበት ጊዜ ስላቡን ሰፖርት የሚያደርገው ቢም ከስላቡ ጋር አንድ ላይ ነው ካስት የሚደረገው ኦር ኢስ ሞኖሊቲክ። ከዚህ የተነሳ የተወሰነው የስላቡ አካል ስፔሻሊ ወደ ቢሙ አጠገብ ያለው የስላቡ አካል እንደ ቢም ሴንስ ማድረግ ይጀምራል። ቢኮዝ ኦፍ ዚስ የተወሰነው የቢሙ አካል የስላቡ አካል በቢም ዲዛይን ጊዜ እንደ ቢም ሆኖ ዲዛይን የሚደረግ ይሆናል ማለት ነው። ስፔሻሊ ኮምፕሬሲቭ ሬዚስታንስ ኦፍ ዘ ቢም ዊል ቢ ሞዲፋይድ ኦር ኢንክሪዝድ ማለት ነው። ስለዚህ ይህን አስመልክቶ ዲዛይን በምናደርግበት ጊዜ የሚያጋጥሙ ችግሮች አሉ። ሁለት ነገሮችን ለማንሳት እሞክራለሁ። አንደኛው የሚያጋጥመው ችግር ሞኖሊቲክ ካስት የሆነ ቢም ከስላቡ ጋር ሞኖሊቲክ ካስት የሆነ ቢም እንደ ሬክታንጉላር ቢም ወስዶ ዲዛይን ማድረግ ማለት ነው። ይሄ ማለት አዚን ነው አንድ ቢም ሬክታንጉላር ቢም ሊሆንበት የሚችል ኮንዲሽን ይኖራል። በት ከስላብ ጋር ሞኖሊቲክ ካስት ሲሆን ሬክታንጉላር የማይሆንበት ኮንዲሽን ይኖራል። ስለዚህ አንድ ቢም ከስላብ ጋር ሞኖሊቲካሊ ካስት የሚሆን ከሆነ ልክ ቶፕ እንደ ቶፕ ቢም ስፔሻሊ ሩፍ ታይፑ ስላብ ያልሆነ አንድ ቢልዲንግ ቢኖረን ሳይ ለምሳሌ ኤጋሽት ተጠቅመን ሩፍ ታይፕ ብንሰራ ቶፕ ታይ ቢሙ ጀስት ምንም ሌላ አብሮት ኮንስትራክት የሚደረግ ስትራክቸር ካለመኖሩ የተነሳ ሬክታንጉላር ሼፕ ካለው ኢስ ባይ ዲፎልት ሬክታንጉላር ቢም ነው የሚሆነው። ሜቢ ያው ኮመንሊ ሲንግል ሬንፎርስድ ነው የሚሆነው። ዋትኤቨር ደብል ሬንፎርስድ ቢሄድም ችግር የለውም። ሬክታንጉላር ሼፕ ነው የሚኖረው ማለት ነው። ነገር ግን ሌሎች ስቶሪዎች ስላብ ያለበት ፍሎር ሌቭል ላይ ሆነን ቢምን ዲዛይን ብናደርግ ያ ቢም ከስላቡ ጋር ሞኖሊቲካሊ ካስት ከመሆኑ የተነሳ የተወሰነው የስላቡ አካል እንደ ቢም አክት ስለሚያደርግ ወይዘር ቲ ኦር ሬክታንጉላር መሆኑን ቼክ ማድረግ ይኖርብናል ማለት ነው። ዩዥዋሊ አዚን ነው አንድ ቢም ከስላብ ጋር ሞኖሊቲካሊ ካስት ከመሆኑ የተነሳ የሚሰጠው ሼፕ መሀል ላይ ያለ ከሆነ እዚህ ጋር እንደምታዩት ቲ ቢም ይሆናል፣ ቲ ሼፕ ይሆናል። ዳር ላይ ከሆነ ደግሞ ያው አንዱ ሳይድ ስለማይኖር ኤክስቴንሽኑ ኢንቨርትድ ኤል አይነት ሼፕ ይሰጠናል ማለት ነው። ግን ይሄን ሼፕ ከማየት ስላየን ብቻ ቢሙ ኢንቨርትድ ኤል ኦር ቲ ነው ብለን እንደማንሰይመው የታወቀ ነው። አንድን ቢም ቲ ኦር ኢንቨርትድ ኤል የሚያሰኘው የቢሙ አጠቃላይ ሼፕ ቲ ኦር ኢንቨርትድ ኤል መሆኑ ሳይሆን የቢሙ ኮምፕሬሽን ዞን ሼፕ ቲ ኦር ኢንቨርትድ ኤል ሲሆን ነው የሚሆነው። ይሄ ደግሞ ዲፔንድ የሚያደርገው በሎኬሽን ኦፍ ኒውትራል አክሲስ እና በሞመንት ዳይሬክሽን ነው። ዩዥዋሊ ሞመንት ዳይሬክሽናችን ዳስ ፖዚቲቭ ሞመንት ከሆነ ስፓን ላይ ያለ ሞመንት ከሆነ ቶፕ ኮምፕሬሽን ነው የሚሆነው፣ ቦተም ቴንሽን ነው የሚሆነው። ኒውትራል አክሲሱ ዊዝን ደ ፍላንጅ ከሆነ የሚኖረን ኮምፕሬሽን ዞን ሼፕ ያው ሬክታንጉላር ነው የሚሆነው። ሶ ግሮስ ሼፕ እንኳ ቲ ቢሆን ዲዛይን እንደረገው ግን ሬክታንጉላር ነው የሚሆነው ማለት ነው። ሶ
ይሄ ሀሳብ አንዱ መካተት ያለበት ነው። ቢም ከስላብ ጋር ሞኖሊቲካሊ ካስት የሚደረግ ከሆነ የቢሙን ስሞለር ዊድዝ ወስደን ሲምፕሊ ዲዛይን ማድረግ አንችልም። አጠቃላይ ሼፑ ቲ ኦር ኢንቨርትድ ኤል እንወስድና ከዛ በኋላ ቢሙ ቲ ኦር ኢንቨርትድ ኤል መሆኑ ቴስት እናደርጋለን፣ ወይም ሬክታንጉላር መሆኑ ቴስት እናደርጋለን። አኮርዲንግ ቱ ዘ አውትፑት ዲዛይን ማድረግ ይኖርብናል። ልክ እንደ አንድ ቶፕ ታይ ቢም ዝም ብለን ሬክታንጉላር ነው ብለን ዲዛይን ማድረግ የለብንም። ሶ ዚስ ኢዝ ዋን ኦፍ ዘ ኮመን ኤረርስ ዛት ኤግዚስት ዲዩሪንግ ሲኒየር ፕሮጀክት ወርክ። ሁለተኛው ኮመን ፕሮብለም ዋንስ the beam is determined as T beam or inverted L beam መሆኑን ከለየን በኋላ የሚፈጠር ኮመን ሚስቴክ ነው። for example, assume this T-shaped beam has a neutral axis within its wave. ይሄ ሪጅን ያው ዌብ የምንለው ሪጅን ነው። ይሄኛው ሪጅን ደግሞ ቲክነስ ኦፍ ዘ ስላብ የያዘው ሪጅን ደግሞ ፍላንጅ የምንለው ነው። ስለዚህ እንደዚህ ቲ ሼፕድ የሆነው ቢም ሁለት ዊድዞች አሉት እንደምታዩት። አነስ ያለው ዌብ ዊድዝ ይባላል ቢደብሊው ማለት ነው። ተለቅ ያለው ደግሞ ኢፌክቲቭ ዊድዝ እንለዋለን ማለት ነው። ሶ this is minimum of the results that are calculated considering the actual length of the beam or center distance between successive beams. ከነዚህ ያው ፎርሙላውን ተጠቅመን ኢፌክቲቭ ሌንግዝ ካልኩሌት ማድረግ ይቻላል። ኢፌክቲቭ ዊድዝ ኦፍ ዘ ቢም ማለት ነው። ኤኒዌይስ ቲ ኦር ኢንቨርትድ ኤል ቢም ሁለት አይነት ዊድዝ ነው ያለው፣ ዌብ ቢም ዊድዝ እና ፍላንጅ ቢም ዊድዝ ኦር ኢፌክቲቭ ዊድዝ የምንለው ማለት ነው። እነዚህን ሁለቱ ሬንፎርስመንት ኦፍ ዘ ቢም ካልኩሌት ስናደርግ የምንጠቀምበት አግባብ አለ። የምንጠቀምበትን አግባብ መለየት ያስፈልጋል። አስዩም ፎር ኤግዛምፕል ይሄ ቲ ሼፕድ የሆነው ቢም አንደር ፖዚቲቭ ሞመንት ቢሆን ያ ማለት ቶፕ ሳይዱ ኮምፕሬሽን ቦተም ሳይዱ ቴንሽን ቢሆን እና ዋንስ አጌን አስዩም ኒውትራል አክሲስ ዊዝን ዘ ፍላንጅ ቢሆን ያ ማለት ኮምፕሬሽን ዞኑ ፍላንጅ ውስጥ ያርፋል ማለት ነው። የኮምፕሬሽን ዞን ሼፕ ደግሞ ሬክታንጉላር ሼፕ ይይዛል ማለት ነው። ስለዚህ ይሄ ቢም ዲዛይን መደረግ ያለበት although the gross shape looks like T but it is as rectangular beam ማለት ነው። ሬክታንጉላር ቢም አድርገን ዲዛይን ስናደርገው area of reinforcement it will be rho BD ይሆናል ማለት ነው። AS equals rho BD ብለን ቴንሳይል ሬንፎርስመንት ማግኘት እንችላለን። but which B is then the question? ሮ ቢዲ በሚለው ፎርሙላ ውስጥ ኤሪያ ኦፍ ሬንፎርስመንት የትኛውን ቢ ተጠቅመን ነው የምንሰራው? አሁን ባልነው ኬዝ መሰረት አንደር ፖዚቲቭ ሞመንት ሲሆንና ኒውትራል አክሲሱ ዊዝን ዘ ፍላንጅ ሲሆን የኮምፕሬሽን ዞኑ ሼፕ ሬክታንጉላር ይሆናል። የዛ ሼፕ ዊድዝ ደግሞ ቢ ደብሊው ሳይሆን ቢ ኢፌክቲቭ ነው የሚሆነው። ስለዚህ ኤሪያ ኦፍ ሬንፎርስመንት ስንፈልግ ቶታል ኤሪያ ኦፍ ስቲል ስንፈልግ AS equals rho B effective times D ይሆናል ማለት ነው። So if the section is under positive moment and the neutral axis is within the flange, then area of reinforcement will be rho times B effective times D. ይሄ ነው አንደ ይሄ ኮመንሊ የሚገጥመን ኤረር ነው። ሌላኛው assume that another case ይሄ ሴክሽን ሰፖርት አካባቢ ያለ ሴክሽን ቢሆን ያው አንደር ኔጌቲቭ ሞመንት ይሆናል ማለት ነው። በዚህ ጊዜ ቦተም ፓርት ኦፍ ዘ ቢም ዛስ ዌብ ያለበት ሪጅን ኮምፕሬሽን ይሆናል፣ ቶፕ ፓርቱ ደግሞ ቴንሽን ይሆናል ማለት ነው። ስለዚህ ኢፍ the section is under negative moment say near to the support and once again if the neutral axis is within the wave እዚህ ውስጥ ከዌብ ውስጥ ኤኒዌር ቢሆን ማለት ነው ወደ ፍላንጅ ባይገባ፣ ስለዚህ ኮምፕሬሽን ዞኑ በታችኛው በኩል ነው ስላል ሙሉ በሙሉ the shape of the compression zone አሁንም ሬክታንጉላር ይሆናል። the only difference from the first case is that በዚህ ጊዜ የኮምፕሬሽን ዞኑ ሼፕ ሬክታንጉላር የሆነው ሼፕ ማለት ነው ዊድዙ BW ይሆናል ማለት ነው። ቢ ኢፌክቲቭ ሳይሆን BW ይሆናል። ስለዚህ አሁን የምናገኘው ኤሪያ ኦፍ ሬንፎርስመንት ኢንሳይድ ዞኑ ላይ ማለት ነው የምናገኘው ኤሪያ ኦፍ ሬንፎርስመንት AS equals rho BWD ይሆናል ማለት ነው። BWD ቢ ኢፌክቲቭ ዲ ሳይሆን BWD ይሆናል። ስለዚህ ኮመንሊ የሚገጥሙት አስፓን ፖዚቲቭ ሞመንት እያለ ሬክታንጉላር ቢም ቢያገኙ አት ሰፖርት
ኔጌቲቭ ሞመንት ሆኖ ሬክታንጉላር ቢም ቢያገኙ ለሁለቱም ካልኩሌሽን ኤኤስ ኢኳልስ ሮ ቢ ደብሊው ዲ ኦር ኤኤስ ኢኳልስ ሮ ቢ ኢፌክቲቭ ዲ ብሎ ካልኩሌት ማድረግ ኮመን የሚያጋጥም ሚስቴክ ነው። ይሄን መለየት ያስፈልጋል። ሁለት የተለያዩ ኬዞች ናቸው ያሉት። ኢፍ ዘ ሞመንት ኢዝ ፖዚቲቭ ኤንድ ዘ ኒውትራል አክሲስ ዊዝን ዘ ፍለንጅ ዩዝ ኤኤስ ኢኳልስ ሮ ታይምስ ቢ ኢፌክቲቭ ታይምስ ዲ ኤንድ ዘ reason is that the width of the compression zone is B effective, not BW. And in the another case, if the moment is negative, that's the needs support, and the neutral axis is within the web, use AS, area of tensile reinforcement, to be rho times BW times D, not rho times B effective times D. The reason here is that the width of the compression zone is BW, not ቢ ኢፌክቲቭ። ስለዚህ እነዚህ ሁለቱን ለይቶ ማየት ያስፈልጋል። ሌላው ከዚህ ጋር ተያይዞ የሚስተዋለው ችግር ምንድነው? ኢፍ we are dealing with a section near to the support, tension zone የሚሆነው ቶፕ ፓርት ነው። so there is an advantage to distribute the reinforcement within the B effective. ስለዚህ reinforcement distribute የሚደረገው if the moment is, as I said you, if the moment is negative moment ሲሆን ቴንሽን ዞኑ ቶፕ ፓርት ነው የሚሆነው፣ ቦቶም ፓርት ኮምፕሬሽን ዞን ይሆናል። ስለዚህ ቴንሽን ዞን ላይ የሚገቡ reinforcement ብዛት እንኳን ቢኖረው ዲስትሪቢዩት አድርገን በቢ ኢፌክቲቭ ዊድቱ የማሰር ነፃነት አለን፣ ማሰር ከቻልን ማለት ነው። ከታችኛው ቢም ጋር በአግባቡ ጀስት ታይስ ኦር ስቲረፕስ ማሰር ከቻልን ዊዝን ዘ ቢ ኢፌክቲቭ ሬንፎርስመንቶቹን ዲስትሪቢዩት አድርገን ማስቀመጥ እንችላለን። ስለዚህ የዊድዝ ችግር አይገጥመንም ማለት ነው። ምን ማለት ነው? በቢደብሊው ጊዜ ፖዚቲቭ ሞመንት ሲሆን ቴንሽን ዞኑ ቢደብሊው ሪጅን ሲሆን ሬንፎርስመንት በዚህ በቢደብሊው ዊድዝ አሬንጅ አድርገን በአግባቡ ስፔሲንግ ሰጥተን አሬንጅ አድርገን መጨረስ ካልቻን ወደ ሰከንድ ሮ ወደ ሰርድ ሮ እያለ ይሄዳል። ያ ደግሞ ኢፌክቲቭ ዴፕዛችን ይቀንሰዋል። ዛት ኢዝ ቱ ሚን ቶታል ካፓሲቲ ኦፍ ዘ ሴክሽን ይቀንሰዋል። ነገር ግን the same section አንደር ኔጌቲቭ ሞመንት ሲሆንና ቲ ቢም ሲመጣ the tension zone that is the top part ማለት ነው ሬንፎርስመንቶቹን within the be effective ስፔስ አድርገን ማስቀመጥ እንችላለን። በቂ ስፔስ እናገኛለን ማለት ነው unlike to the positive moment case። ስለዚህ በዚህ መሰረት ከቲቢም ጋር የተያያዙ ችግሮችን ማስወገድ እንችላለን ማለት ነው። በአጠቃላይ ስንመለከተው ዲሪንግ ዲዛይን ፕሮጀክት ለነዚህ ሁሉ ስህተቶች መነሻ የሚሆነው ያው የምንሰራውን ስራ እያንዳንዱን ስቴፕ እየጠየቁ አለመስራትና ያው በተለምዶ ይሄ እንደዚህ ነው ብሎ መወሰድ ነው። ስለዚህ we have to concentrate on why every step is going to be followed፣ ለምንድን ነው ይሄንን ፕሮሲጀር የሚከተለው የሚለውን ለይቶ መረዳት ያስፈልጋል ማለት ነው። እንደዛ ስናደርግ ችግሮችን የምናሳንስበት እድል ይኖራል ማለት ነው። እንግዲህ ተመልካቾች ለዛሬ ያስኩት ይሄንን ይመስላል። በሌላ ጊዜ ደግሞ በተመሳሳይ በላይቭ ስትሪሚንግ ሌሎች ጉዳዮችን ይዤ እመጣለሁ። እንማማር ዮሐንስ ሚሊዮን ቻናል ሰብስክራይብ፣ ላይክ፣ ሼር